ስንማርም ማለት ይጥፍነገር ነበር እንግሊዝኛ አይነግሩኝም ምንም ምንነግረኝ ጓደኛ ነበርኝ ስለስተምና ወይ ደሞ ጓደኛ ገፋፍተኝ ወይ ወንድ አፍቅሬ ምናምን ይሄ የብዙ ሰው ጥያቄ ነው ግን አይደለም ታገኛቸውና ይቅርታ ብጠይቃቸው ምላቸው አይነት ነብይ ናቸውና ከእናቴ ቤት ወጥቼ ወደ እናቴ ቤት ሊገባው ደስተኛ ነው ተሆነ ትንሽ ፈተና ትልቅ ደስታ ነው ያለው ስለምና መስለም ፈልጋ ግን ፈራው ከዛ የሆነ ነገር ቢፈጠር ስላት እሷ ህይወቴን ነው መሰጥሻለች ማለት ነው ጓደኝ እኔ ህይወቴን እሰጥሻለሁ እስቲ እሷ እንደዚህ ካለች ለምን አልገባም አልኩኝ ማለት ነው ሻዳ ልጅ ነው ስላት አይ መጀመሪያ የኛ ሃይማኖት አንድ ነው የሚለው አንድ ቢ መጀመሪያ እነሱ ቤት ያፈጠርኩ ተደወለልኝ ከቤት እናቴ ነበረች ደወለችና ሄሎ ስላት ሂዳያ ሰላም ሂዳያ ሰላም አለኩ እንዴት ነሽ አለችኝ እናቴ በጣም ነበር የደነገጥኩት በሰዓቱ እንድታቅብኝ አልፈለኩም ነበር ምክንያቱም ገና ነበርኩኝ በጣም ገና ተማሪ ነኝ ብር የለኝም ምንም ነገር የለኝም ግን ፋይሎቼን ኦርደር አድርጌ አስቀምጬ ነበር ምክንያቱም ይሄ ጊዜ እንደሚመጣ በጣም አቅ ነበር ከዛ ስትለኝ እንደነገጥኩኝ ስለ ሙስሊም ነሽ ስትለኝ አረ እናቴ እኔ አይደለም እንደዛ አይደለም በየጃብ ዝም ብዬ ነው ፎቶ የተነሳሁት አልኳት አሁንኑ መጥተሽ ልብስሽን ይዘሽ ውጪ አለች ፈራን መጀመሪያ ልሄድ ነበር ወደ ቤት ግን በጣም ፈራው ምክንያቱም ብዙ ሊፈጠር የሚችል ነገር አለ ስልኬን አጠፋውባትና ቴክስት በቃ እኔ ፈልጌ ነው የሰለምኩት ስለዚህ በቃ እኔ ይሄን ህይወት ፈልጓለሁ አልኳት ስላት እናቴ አማታልና በጣም ታመመች ነው መንገር ላይ እየፈለገች ነው ወጣ ታማውድቃለችና ተክለማኑ ቤተክርስቲያን ጋር እናያድ ከዛ ተክለማኑ ቤተክርስቲያን ጋር እነሱን ይዣቸው ይርኩት የመሰላቸው ቤተሰቦቼ እንዴት ነው ላስመታቸው በሙስሊሞች ምናምን ነው የመሰላቸው ግን እነሱ አስማምተው ሊያለኩኝ ነው ወደ ቤት ማለት ነው ምንም ጉዳት እንዳይደርስብኝ ስለፈሩ ነው ምክንያቱም እንዴት ነው ሙስሊም ጋር ከወደድኩት ነገር ከመግባቴ አንድ ሙስሊም ከሆንክ ሁሉም የሁሉም ኃላፊነት ነው የምትሆነው ለዛ በጣም ፈርተው ስለነበር ወሰዱኝ እቤት ግን የመሰላቸው እንደዛ ነው ከዛ አባቴ በጣም ከሰውየው ጋር ተደባድቦ ታግሎ ወሰደኝ ወደ ቤት እና ከሰግደው የሚመጡ አሉ ማታ ተረዊ ቤተክርስቲያን የነበሩ አሉ ሊጣሉ ነበር ሁለቱ የዛን ሰዓት ማለት ነው ከዛ እነሱ ይሄ የሙስሊም ሲያስ አይደለም በቃ ትመለሳለች ብለው ወሰዷቸው ሙስሊሞች እኔ በመኪና ውስጥ ወሰዱኝ እቤት ገባሁ ሌላው ሰው ይመታል እኔ ግን አባት በጣም ያለቅስ ነበር የኔ እንዝላልነት ነው አንቺ እንደዚህ አደረግሽ እኔ ባንቺ መጠየቅ አልፈልግም እንዴት ሌላው ብትመታ ትቆርጣለህ ውስጥህ ይቆርጣል ግን እኔ ያለቅስ ነበር ሁለት ቀን ስራ ቀረ እኔን እየጠበቀ ማለት ነው እነሱ የመሰላቸው አብጄ መተት ተደርጎብኝ ስለመሰላቸው መጽሐፍ ቅዱስ ያነቡብኝ ነበር ጸበል እናቴ ጸበል አጠጥታኛለች እና አለ አልጠጣም ስላት በጥፊ መታች ግን እንዴት ነው የኃይል ሳይሆን እንዴት ነው በቃ ዝም ብላ ነው የመታች መጥፊ ከዛ አይ ማትፈልጊ ከሆነ ተነስተሽ ውጪ አለች እሺ ብዬ ብድግ ስል የት ነው የምትወጪው ብላ እናቴ ያስቀመጠችኝ ማለት ነው አሁን ሌላ ታሪክ ላይ ሳይ ተደብድቤ ምናምን እኔ አልነኩኝም ያለቅሱ ነበር በጣም በፍቅር ሲሆን ደግሞ ይከብዳል ፈተና ይሄ ከባድ ነው በፍቅር ሲይዙ ያስጠላል በቃ እና ምን አሰብኩ በቃ ለቀን እንደ ይቀርብኝ ይሆን እስልምናው እንድትሆንና ቤተሰቦቼ ጋር ሆነ የሚል አሳባሰብ ከዛ ለሊት ላይ ተነስቼ እነሱ ተኝተው ነበር አላህ ይሄን ሃይማኖት መርጠህ አንተ እውነት ነው ብለህ ከሰጠኝ ድፍረትን ልቤን አበረታታልኝ በቃ መቁረጥ አልቻልኩም እንድቆርጥ እርዳኛልኩኝ እና በጣም ጠዋት ስነሳ በጣም ቆረጥኩኝ ከቤት ለመውጣት ማሰብኩኝ ከዛ እናቴ ምንም ያሰቡት ነገር አልነበረም ከቤተ ክርስቲያን በር ላይ ቁጭ ብላ እናቴ ቤተ ክርስቲያን ቁጭ ብላ እየጸለች ስታለቅስ ያያት ሰንበት ተማሪ ነበር በእናቴ ስልክ ደውሎ እንዴ አለኝ እንዴት ለመውጣት አሰብሽ ከዚህ ስልምና ከዚህ ሃይማኖት እንዴት ለመውጣት አሰብሽ እንዴት ኦርቶዶክስ ትተዋለች አለኝ ከዛ ሲለኝ ብልጠት መጠቀም እንደነበረብኝ ገባሁ ግትር ካልኩኝ እነሱ ማይለቁኝም እኔም አልወጣም መጎዳ ነበር ከዛ በቃ እኔ ክርስቲያን ሆናለሁ ችግር የለም አልኳትና መለሽ እንደውም ፈጣሪ የለም በቃ እሺ እንደውም ፈጣሪ የለም ብዬ ነው ማምነው ስለ እህቴ ይቅር ይበልሽ አለች ታላቄ ማለት ነው ብዙ ሳይንቲስቶች እኮ እንደዚህ ፓራላይዝ ሊሆኑት እግዚአብሔር የለም ብለው ይያሉ ነው አደጭ ማለት ነውና ከዛ በኋላ ከቤት እነ ረሂማ በጣም ተጨናንቆ ነበር ረሂማ ጓደኛዬ እህቴ አሁን በጣም እህቴ ናት ለኔ ማለት ነው እና መስለሜን ብዙ ሰው ያቀም ነበር ከሷ ወጪ ምክንያቱም ማንም ሰው እንዲያቅ አልፈለኩም እቤት ይደርሳል ብዬ አደረስኩበት መንገድ በሷ ስራ ተሰራ ነበር ሜክሲኮ ነይ ጃብ ምናምን ቀሚስ አርጌ በቃ ሙስሊም መስዬልኝ እና ስጠብቀኝ በር ላይ አልፊያት ነው የሄድኩት በስራ ቤቷን አላቆም ነበር አልፊያት ስሄድ አላወቀችኝም ምክንያቱም ምታቀኝ በሱሪ ምናምን ነው
እኔ ሰርከስ ሰራ ነበር